የተባበሩት መንግስታት ድርጅት የሰብአዊ አያያዝ መከላከል ኮሚቴ የሚፈጸሙ ግፎችን ለመከላከል አላማ ይዞ በ173 ሀገራት በወጣው ድንጋጌ መሰረት ከባድ ግፎች የተፈጸሙባቸው የስድስት ሀገራት ጉዳይ እንደሚገመገም አስታውቋል ኮሚቴው ከሚያዝያ 9 ቀን እስከ ጉንበት 4 ቀን 2015 ዓ ም ድንጋጌው ተግባራዊ 0 አስር የሰብአዊ መብት ባለሙያዎች የሚሳተፉበት ውይይት እንደሚያካሄድ አመላክቷል ግፎች ተፈጽሞባቸዋል ከተባሉት ሀገራት የሚገኙ የግል ድርጅቶችና ባለድርሻ አካላት መረጃ እንደደረሰው የገለጸው ኮሚቴው በስዊዘርላንድ ጀኔቫ የሚያካሄደው ስብሰባ የኢትዮጵያ ጉዳይ ካዛኪስታን ስሎቫኪያ ብራዚል ና ኮሎምቢያ እንደሚገመግም ለማወቅ ተችሏል የሰብአዊ መብት አያያዝ ሁኔታ በኢትዮጵያ ከሚያዝ 26 እስከ 27 ቀን 2015 ዓ ም የሚታይ ሲሆን ውይይቱ ለጋዜጠኞች ክፍት እንደሚሆን ተገልጿል ባለፉት ሁለት ዓመታት በተለያዩ የኢትዮጵያ አካባቢዎች የጦር ወንጀል እንዲሁም በትግራይ የሰብአዊ መብት ጥሰት እንዲሁም የዘር ማጥፋት ወንጀልና ሌሎች ወንጀሎች ስለመፈጸማቸው በተባበሩት መንግስታት የሰብአዊ መብት ኮሚሽን የሰብአዊ መብት ተቆርቋሪዎች የአሜሪካ መንግስትና ሌሎች ሀገራት የተረጋገጠ ሲሆን ፍትህና ተጠያቂነት የማረጋገጥ ጉዳይ ግን እስካሁን እልባት አላገኘም